እሺ ተመልካቾቻችን እንግዲህ ዛሬ ሁለት አርቲስቶችን ወደ እናንተ ይጀላችሁ መጥቻለሁ እነዚህ አርቲስቶች ማን ናቸው ሚለውን ያው በጋራ የምናየው ይሆናል ማለት ነው እስኪ ቀንጨባ አርገን ከዚህ በፊት ጋብዣችሁ አይደለም እስኪ በድጋሚ ጋብዘን አልመሰለንም ብላችሁ ነበር አዎ ድሜ ለእስራኤል ዛሬ ትንሽ ቀየር ስላደረገችው ነው ያኔ ያው እንደዚህ ነበር እንግዲህ ምን ታረጉታላችሁ ቪዲዮ አብሬ እንዳልሰራ ትልቅ ስራ እየሰራው ኤፊሾው ነው ይሄን ደግሞ በመረጃ ይጀላችሁ መጣለሁ እንደነሱ ውሸት አውርቼ ዝም ብዬ ከዚህ ጋር እንትን ብዬ ምሄር ሰው አይደለሁ ይልክ ምቀኝነት መዋል በዚህ ልክ ሰው አብሮ እንዳይሰራ በዚህ ልክ ሰው እንዲጣላ ሰይጣን ነው እንግዲህ ሰው እንዲጣላ የሚጠር ሰይጣን ነው እንጂ ሰው እንዲታረቅ አብሮ እንዲሰራ ነው እንጂ እንዲጣላና አብሮ እንዳይሰራ ምቀኛ መሆን እኔ እንጃ ኤፊሾውን ለመጀመሪያ ጊዜ ሳይ ነው እንግዲህ ለመጀመሪያ ጊዜ ሳይ ነው እኔ በእግዚአብሔር ስም ተወኝ በቃ እኔ ባንተ አልሰራም ደጋግመ ብዙ ጊዜ ሰርተሃል አልሰራውም ዛሬ ደግሞ የማርያም ቀመሞችን ብር ይበላል ይሰክራል ምናምን እየፈጠርክ የምትለው ነገር ይሄን እግዚአብሔር ነው የሚያቀልኝ እኔ ዛሬው ገብርኤል ነው ታቃለ አንተም እንደማልጠጣ ታቃለ ሴት ጋር እንትን እንደማል ታቃለ ብዙ ምስጢር ያወራ ነው አላንተና እኔ አንተ ተሳደብ እንጂ ማን ነው ዘፋኝ ያደረገ አንተ ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ውድ የኢትዮ ብርሃን ሚዲያ ቤተሰቦች እንደምን አላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ እንግዲህ ዛሬም ብቅ ብያለሁኝ እንግዲህ አንዳንድ ነገሮችን ያነሳን አሪፍ ጊዜ እናሳልፋለን በያስባለሁ እንግዲህ ያው ፍትፈታ አልወድም ነበር ግን ነበር ሆነ ምን ይደረግ ሰዎቹ በቃ በኔ ላይ እየፈተፈቱ አላስቀምጠኝ አሉ ምን ይሻላል ያው ትላንት እንዳያችሁት በገነት ጉዳይ ያው የተወሰነ ቪዲዮ አቅርቤ ነበር ወይም ወደ እናንተ አድርሼ ነበር ነገር ግን ከገነት ባሻገር ብዙዎቹ በተለይም ኤፊሾው የተባለ ልጅ እኔ ምን እንዳደረኩት አላቀም በኔ ላይ በጣም ብዙ ነገሮችን እየሰራ ነው ሰው በእውነት ነገር ሲሰራ ምንም ማለት አይደለም ዝም ብሎ ሚዲያ ላይ ተነስተ ቪዲዮችን መስራት ግን በጣም ይደብራል ዝም ብሎ ሰው ፈጥሮ ማውራት በሰው ላይ ሰብስክራይብ ለማግኘት ቪው ለማግኘት እየተባለ ሰውን ማስቀየም ምን እንደሆነ አይገባኝም እኔ እውነት ነው ማለትቹ በተለይ በዚህ ሰዓት ለሰብስክራይብ ብለን ለቪው ብለን ነገሮችን እየፈጠረን የውሸት ስም እየሰጠን ሰውን ምናስቀይምበት መንገድ ምን እንደሆነ ነው አይገባኝ ተመልካቾች በነገራችን ላይ ትላንት በገነት ቪዲዮ ተሰራ ያው ዝም ብያለሁ አይደል ቻናል ያዘጋ ነው ስትል ብቻ የቻናሉን ነው ይጀላችሁ የመጣሁት እንጂ ከገነት ጋር በምን ምክንያት እንዳቆምን ብዙ ነገሮች አሉ ያላነሳዋቸው ማለት ነው በዋናነት ከገነት ጋር ቪዲዮ አብሬ እንዳልሰራ ትልቅ ስራ እየሰራው ኤፊሾው ነው ይሄን ደግሞ በመረጃ ይጀላችሁ መጣለሁ እንደነሱ ውሸት አውርቼ ዝም ብዬ ከዚህ ጋር እንትን ብዬ ምሄር ሰው አይደለሁ በመረጃ ነው በውስጥም ያወራው አለ በቪዲዮ ሞቶ ያለ ምንም ምፍረት ሰው ምን ይለኛል ሰውን ለማስታረቅ ሰው አብሮ እንዲሰራ በማድረግ ጥሩ ነገር በመስራት እርግጥ እኛ መፍራት ያለብን እግዚአብሔርን እንጂ ሰውን አይደለም መሆን ያለበት ሰው ሳይአይንም እግዚአብሔርን በመፍራት ጥሩ ነገር መስራት አለብን ይሁን እንጂ በይፋ ደግሞ ወጥተን መጥፎ ነገሮችን በሚዲያችን ስናስተላልፍ የሰው ልጅ አብሮ እንዳይሰራ ብዙዎች አሉ እኮ እኛ አብረን እንድንሰራ ለማስታረቅ ደፋ ቀና የሚሉ ብዙዎች አሉ። ኤፊሾው የተባለ ግን ምን አይነት እንትን እንዳለው ደሞም ጥሩ ሰው ነኝ እኔ ሳደባለው ምን ላለው ግን ውስጤ ጥሩ ነው ሰውን ረዳለው አግዛለው መዳህኔ ያለም ደሞ ተመልካቾች ሰው እናንተ ጥሩነታችሁን ሰው ያመስግናችሁ እናንተ አይደለም ስለናንተ ማመስገን ያለባችሁ ጥሩነታችሁን ሌላ ሰው ይናገር እስኪ ብርሃኑ የማዳም ቀመሞችን ብር እየበላ ነው
አገባቸዋለሁ ይያለ እንደዚህ ያደረገ ነው ብሏል የፊሾ እስኪ አንድ እንደው አንድ የማዳም ቀመም እስኪ ተምጣ ብርሃኑ በልቶኛል የምትል የማዳም ቀመም ደረሰኝ ያላት ተምጣና እኔ ልፈር እኔ በጣም ነው ያዘንኩት አንድ ሰው ሲያወራ እንደው ትንሽ እንኳ መነሻ ቢኖረው ጥሩ ዝም ብሎ ያልተሰራ ያልተፈጠረ ነገር ወይም ያልተባለ ነገር ሜዳ ላይ ተነስተ እንደዚህ ማውራት በጣም ይደብራል የውነት በጣም ነው የሚደብረው ዝም ብዬ ከመማራ መረጃዎችን ወድናንተ ያደረስኩ ባወራ የተሻለ ይሆናል ብዬ አስባለሁና ብዙ ነገሮች አሉ ነገር ግን ትላንትና ኢፊሾው በሰራው ቪዲዮ ያው ትንሽ ስለተሰማኝና ምንም የበለለውበት ባልዋልኩበት ነገር ስለሆነ ያው ስለዛ ነገር ላንሳ ብዬ ነው እንጂ ከገነት ጋር ስራ እንዳቆም ብዙ ነገሮች አሉ መናገር ምንም ብዙ ቢናገሩት ወድባዶ ይቀራል ነውና እስኪ እዚህ ጋር እንስማስኪ ለምን መስተላችሁ አንድ ነገር ልንገራችሁ ሁልጊዜ ከገነት ጋር ነው የሚሰሩት በገነት ነው እይታም ይመጣላቸው እነዚህ ሰዎች በገነት ሼር በገነት ገነት አብራስ ሰራ ነው እይታም ይመጣላቸው ከገነት ውጭ ዜሮ ናቸው እንግዲህ ከገነት ውጭ ዜሮ ናቸው ያለ ገነት አይታይላቸውም ገነት እንደሞ ታውቃታላችሁ እንኳን ሰው እንደዛ ብሏት እንኳን ሰው እንደዛ ብሎ መክሯት ዝም ብላም ያው ምታውቁት ነው አሁን ሰሞኑን ቪዲዮ ሰርታለች ያለኔ ማንም አይታ እኔም አምጥቻ ሳድጌ እሷ ከሰው ካደገች መለመን የለባትም አይደለ እሷ እየለመነች ያለቀሰች ሰሞኑን እንኳን እንዴት ነው ያለቀሰች ቪዲዮ ስሰራ የነበረችው ካደገችና እሷ ካደገችና ሰውን ያሳደገች ከሆነ እሷ አሁን መለመን ማቆም አለባት አይደለ መለመን ማቆም አለባት ያደገ ሰው አድጎ ሌላውን ያሳደገ ያለ ሰው ያለቀሰ መለመን የለበትም አይደለ እንግዲህ እዚህ ላይ ግን እየተባለ ያለው ምንድነው እሷናት መታሳደጋቸው ነው እሷናት መታሳደጋቸው ያለሷ አይታይላቸውም ነው እንግዲህ ተመልካቾች እዚህ ላይ አዳምጡትና ዋናው ሜን ፖይንቱ ከዚህ ላይ ነው ስለዚህ ገነት ብዙ አማራጭ አለሽ አንቺ ጎበዝ ነሽ ባለፈው እንደምታረጊው ጥሩ ነገሮችን እየሰራሽ ላይቭ ማትገቢ እንልያሽው ላይቭ እየገቡ አይደል እንዴ 87000 ተከታታይ ያላችሁ ደህና ብር የሚከፈሉት እንዴ አንቺ አው ችሎታ የለሽም የኤዲቲንግ የተላዩ ነገሮች ላይቭ ግቢ በቃ ጻድ አርገሽ በቃ አሳዩኝ በይ ላይቭ ግቢ ሚያሳይ ሰው አይጠፋም ተመልካቾች እንግዲህ እንደሰማችሁት ሊያሽው 80 ምናምን ሰው የሚከታተላት ኤዲቲንግ አትችልም ላይቭ በመግባት ነው አንቺም ኤዲቲንግ አትችም ተምሌን መስራታችን ግን ነገር ግን ላይቭ በመግባት ብቻሽን መስራት ትችያለሽ ላይቭ እየገባሽ መስራት ትችያለሽ ነው እንግዲህ ያላት ይሄ ምንድነው ብቻዋን ሆና እንድትወድቅ ነው ገነት እንድትወድቅ ነው ያው እንግዲህ ገነት እንትን ስለማትል ነው እንጂ እዚህ ላይ ገነት አንደርስታንድ በታረጋው ገነት ለገነት ውድቀት ነው እየሰራ ያለው ማለት ነው ሁላችሁም እንደምታውቁት እንግዲህ አብሮ መስራት ለአንድ ሰው ብቻ አይደለም የጋራ ጥቅም ዩቲዩብ በተለይ አብሮ በመስራት ነው ማደግ የሚቻለውና አብረን እንዳንሰራ አብረን ሰርተን እንዳናድግ ነው ይሄን ነገር የሰራው ስለዚህ ይሄን ነገር ከተናገራት ቀንና ሰዓት ጀምሮ ነው ገነት አብራ መስራቷን ወደ ኋላ ይያለች የመጣችው አይ እኔ ደግሞ አስረግጨ ነገርኳት ዩቲዩብ በጋራ በስንሰራ ነው የሚታየው ብቻሽን ስትሰሪ አይታይልሽም ላይቭ መግባትና ኤዲቲንግ መቻል አለመቻል አይደለም ዋናው ምስጢሩ በጋራ ሆነን ስንሰራ ፕራንክ ስንሰራ የተለያዩ ነገሮችን ስንሰራ ሐሳብ ስንቀያየር ገብቶሻል ይሄ ነው የሚታየው እንጂ ላይቭ በመግባት አይታይም ስለዚህ ሰው ያለሽን አትክስሚ ከዚህ በፊትም ሰው ያለኝን እየሰማው ነው ብርሃኑ ስለዚህ እዚህ በኋላ ሰው ያለኝን አልሰማ ሰው ያለኝ ነገር እየጎዳይ ነው ብለሽኛል ይሄን ነገር አውርተናል ስለዚህ አሁንም ደግሞ ተመልሽ ሰው ሚሊሽን እየሰማሽ ወደ ኋላ ምትይ ከሆነ ጥሩ አይደለም እድገትሽ ይቀዘቅዛል አልኳት በሰዓቱ ያው ብልጠት መስሎ ስለሚታያት የኔን ምክር አልሰማችም ካልሰማሽ ችግር የለውም በሰዓቱ ቪዲዮ ሰራውኝ ችግር የለውም ልጅሽ እስኪወጣ ድረስ ላይቭ ሳይሆን ልጅሽ ሲወጣ ኤዲቲንግ ላስተምረውና ከዛ በኋላ ከልጅሽ ጋር ተስማምተሽ ስሪ ብያት በዛ ተስማምተን ልጇ ሲወጣ ያው ከልጇ ጋር ቪዲዮ ሰርተን ክሊፑን ደግሞ ልሰራላት ቃል ገብቼ ስለነበረ ያን ክሊፑን ጨርሼ ያው ለማቆም ነገሮችን ያሰኩ ባለሁበት ሰዓት ነው እንግዲህ ክሊፑንም
نتروار قال سر على شمي على بوست لسوا يد ولا بمن نجر immediately عندنا أقوم يا درجو مالتنا كليبونم تروار اللهم يلا بوست بوستم بفيديو فيديو سرتوال يوم قاير يجباون يوقع مالتنا عبرنا عدقنا بس راد دمت إني ياك على هولون نجر ياك على عبرنا بلتنا التنا البزو نجر أصل فنا ياك على يوقع جن ما نندق بالاكم نجر جن عالتمتشينم النت قاوي شر النت متاس قبي يعني النت قاوي شر النت لالون شلالو إكسبرينس على لو أرتيستنو زفاينو تمتاوينو نجر جن يسوع مكفل عكم موسى لللاتنو نجي بتكفل النا يسوع كايرم بيجا وعارف إن دميون عقلون كني تشعلن دميون يتقاوي تشر النت يعني على كده نجر جن عكم سل لللاتنو لما سالهم ولا تنيا سر على لو لازم أنا شبر نت تيجي هي تسرب عم مستشبر لستيريو بتشيام أني ببزات بما سر واقع لجون لمينينو بزع ملك يوم جمر سروا بزو جوجو سلالات بزو لتملك عشيم سلواشج إسكي عند سروا بيانس يسر اللات بلن تماكرنو بزع ملك يتسروا مالت سلازي بزيه بزيه لك مكأني النت موال بزيه لك سو عبرون داي سرا بزيه لك سو نديت الله سيدان نونغري سو نديت الله ميترو سو نديت الله ميتر سيدان نونج سو ساون دي تارك أورون دي سرانا ونجي اندي تالانا أورون داي سرا مكا نعمهون نينجا افشون لما جمع راكزي ساينو انجدي لما جمع راكزي ساينو اون داقمو نيغا سلكان ندو أولم منن داسك ايام كو تالاكم بوست سلكينا ناسام بوويس ساو تساسو جولي كورت يكورتا لنا نين تساسو جاسك ايامي ليهوني چلال بما كلاچين يهونا ساو غيبتوم ليهوني چلال اندن نتالا يادر رغا سو ليهون يشلال يادر رغا سو لينور يشلال نگرين ياسك ايام كون نگر نگرين ينا انيم اسك ايام يكون يكرتال تايك بي بدمت لا كلت هايتو الزمال حان نامارو دولا تايكتو بچ الراج لي نگرات الفلق امنتين الكدم تايكتو ليلو اتشم تايكوت منونا اتشونو وند مار اللاتشو وند ما ماشنا اتشو من دنيا ايام اتشو نگر بلو تايكوت لين نجار الفلجة من ما رتارل يسوع وند من النت وين قادين النت يجاران سيقومم بجاران ميقومو سيقتلم يجاراتكم بجارانو أنتم ميلو سيقتلم إخزابير يودو ما كورارف ما كأيام نجذي بسولاي متفون غير مسرات إخزابير يودو سلزي أني بإخزابير سم ثوين بق أني بانت على سرام دكاك ما بزوجي سرتال على سرام زاري دغمو يماريام كموچن بري بلال يسكرال منامن يفطرك متلو نغر هين اغزابير نو مياقلني ني زاريو جبريل نو تاقال انت مندمال تطا تاقال سيت غانت مندمال تاقال بزو ميستر ياورا نو الله انت ناني كاسرائيل ود ايتوبيا متته انكو عبرن سنت نغر اسالفنال سنت نغر سنت ميستر سنت نغر اسالفنال سلازي وشتكن يانسح سون اتاسقي ليتا بلا يادغاغر نو يالا እንደዛ ማድረግ የለበ ይሄ ወንድማዊ ምክሬ ነው ሌላው ተመልካቾቻችን የገነት ነገር ነው እንግዲህ ውሸት ውሸት ነው በየጊዜው ውሸት ሰው ሲያወራ ይሳሳታልና ከዚህ ላይ ብርሃን ወድኔ ሲመጣ አንደኛ አልተከፈለውም ብላለች ዩቲዩበሮች ያቃሉ ዩቲዩበሮች ሁለት ቻናል ላይ ነበርኝ በሁለቱም ቻናል ክፍያ ጀምሮልኝ ነበር ይከፍለኝ ነበር ይሄን ማረጋገጥ ይቻላል ምንም ችግር የለውም ሌሎችም ዩቲዩበሮች የምታውቁ ስላላችሁ ይሄን ከዛ በፊት የምታውቁኝ ስለምታውቁ ማለት ነው ሲቀጥል ከዚህ ላይ የውሸት መሆኑን የምታውቁት ማለት ነው ብርሃን ወድኔ ሲመጣ 7000 ብር 7000 ሰብስክራይብ ዞን ይመጣው ትላለች አንድ የሰራችሁ ቪዲዮ ላይ ማለት ነው ሌላ የሰራችሁ ቪዲዮ ደግሞ 4000 ዞን ይመጣው ትላለች ሌላ የሰራችሁ ቪዲዮ ነው 700 ዞን ይመጣው ትላለች አያችሁት እስኪ ላሰማችሁ ካንደበቷ 7000 ሰብስክራይብ ዞን ከዜሮ ነው የመጣው አለክ 7000 ሰብስክራይብ ይዞ ነው ሌላው ቪዲዮ ላይ ስምናለች ሌላው ቪዲዮ ላይ ስምናለች 4000 ሰብስክራይብ ይዞ ነውና እዚህ ጋር ደግሞ 4000 ሰብስክራይብ ይዞ ነው የመጣው እንግዲህ ውሸት ሲዋሽ እንደዚህ ነው ውሸት ሲዋሽ እንደዚህ ነው አያችሁስ እዚህ ላይ የምትለምደው ሶፋውም ከሰው ቤት ነው የተቀረጸው እንግዲህ ያው በተከታታይ ከሰው ቤት እየሄድኩ እየቀረጽኩ ነው ማለት ነው ተመልካቾች ያው በተከታታይ ወደ እናንተ ያደረስኩላችሁ ነው አይደለ ከሰው ቤት እየሄድኩ እየቀረጽኩ ነው ማለት ነው ውሸቷን እንደዚህ
ما رجعت إتشالا وشت وشت نو من جزية وشت يوتا كذي بفتن بليات شوالو إين جرين سكرين بتعم بزو فيديو سرتش بتعلو راسو أم سرتها بتاعك اللي ما تكني فيه تمام إين جرين سكرين تاكو تعلو شو كلها شو مارس غو فاستيديو من برا إنك استيديو من برا ساري استبيتي من برا إيوة هون مال سلازي وشاسن واشن كوبيانس بمينك ابن منجر بيونت رونو يونت بمينك ابن منجر بيونت رونو بي لمن نجر ودالونا ايني صفا مغزات من انشرش ارش صوصي كاير دسيلينيال صوصي عدد دسيلينيال تيال شارلا صوصي كاير دسكالش تملكاشو تزيد بفيتم من نجر من مالفا لغو نجراتا نجر يدى روينو ايه بدعك الال صفانو كتبتا سايشاتوال غوندرا يالو بيتي مول مول يتموال بيت على صوفاونم لا سايياچو سيك لا سايياچو يهني مساله صوفا كزي بفيت ك 8 عامت بفيت 35000 يتغزا صوفا نو بزي ساعه 150 نا 200 شي ايغني سلازي لني صوفا مغزات برق ادله هتي اني كزي يراسي بيت غنا سلال غزاو يراسي بيت سلاللي بكراي بيت صوفا مغزات سلال فلكو قا مغزات سلال فلكو بيت بلقققاچو قطر صوفا مالته قايزو كبوتا بوتا مزواور بتام كبار سلوونه نو اهو ني جدتا يني غزاوت مندنو لقرصا ببالفو اندالكواچو قرصاوچ سلالو لقرصا بيي نو اف شو انغدي اف شو سوانناني ويم ابريكو چمرو ابرن اندانسرا كفتنيا طرت كارغه بوالا سنلاي دمو منال سنلاي دمو منال አብረሽ አትስሪ ላይቭ ግቢ ሰዎች ላይቭ እየገቡ ነው ዶላር እያፈሱ ያሉት ስለዚህ በቃ ላይቭ ግቢ እኛም እናስረዳሻለን ብሎ እንድንላይ ካደረገ በኋላ ከዚህ ላይስ ምን አለ እዚህ አብሯት ሲሰሩ የነበሩ በሷ የተለወጡ በሷ ሰዓታቸው የሞላ በሷ ከፍያ ይጀምራላቸው እንግዲህ ተመልካቾቻችን እዚህ ላይም እየሰማችሁ ነው እዚህ ላይም እየሰማችሁ ነው ምንድነው እንግዲህ ያለ ያለው ገንየን ገንዘብ በልቶሻል ነው ሚላት እንግዲህ ገንየን ገንዘብ ያው ገንየ ወጣ ቪዲዮ ሰርታለች በጭራሽ ብርሃኑ ወንድሜ ነው በሃይማኖትም አንገናኝም እሷ የፕሮቴስታንት እምነት ተከታይ ናት እኔ የኦርቶዶክስ እምነት ተከታይ ነኝ በጭራሽ አንገናኝም ማለት ነው ስለዚህ ይሄንም ወጣ እሷም የገለጸችው ይሄን ነው እኔ ለብርሃኑ ማን ሰው ሰው አይደለም እሱም ለኔም ያንሰኛ አይደለም በንጋባ ምን መጣጠን ሰዎች ነን ነገር ግን በሃይማኖትም ስለማንገናኝ በዛ መልኩም ስላልሄድን ዝም ብላችሁ ፈጥራችሁ መታወሩት ነገር ትክክል አይደለም ብላ ራሷ ወጣ ቪዲዮ ሰርታለች ማለት ነው እንግዲህ እኔም አንድም ሰው እንደዚህ ያገባሻለሁ ወይም እንደዚህ አድርግልሻለሁ ብዬ የበላው ሰው ስለሌለ ካለ ሪሲቱን ይዞ መምጣት ስለሚችል እኔ ስለማላፈር ዛሬ ይሄው ገብርኤል ነው በገብርኤል ቀን ነው ቪዲዮ እየሰራ ያለሁት እንግዲህ እግዚአብሔር እኔ እንጃ ትክክለኛውን እግዚአብሔር እንዲፈርድ ነው እኔ ምናገር ወይ ምጸልየው በገብርኤል ቀን ማለት ነው ይሄ ውሸት ለሰብስክራይብ ይያላችሁ ለቪው ይያላችሁ ለይታ ይያላችሁ ሰውን ያለ ስሙ ስምሰጡ ሰዎች እግዚአብሔር ይፈረድባችሁ የውነት ምሰጡ ሰዎች በቃ